የተወደዳችሁ በመላለም ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባቸው መረጃዎች ዘንላችሁ ቀርበና ላይ ከማድረግ ማድመጥ እንደተጀምሩ ጋብዘናል። በቀጥለው በሩሲያ ዩክሬን ጦርነት ዙሪያ አዳዲስ መረጃዎችን የምትሰሙ ይሆናል መልካም ቆይታ ዩክሬን መቶ የሩሲያ ወታደር ማርካለች ሩሲያ ከጦርነቱ መጀመር አንስቶ እስካሁን ተፈጽሞባት የማያውቅ የአየር ጥቃት እንደተፈጸመባት ተገልጿዋል ዩክሬን በዛሬት ብቻ 117 ድሮችን ተጠቅማ በሩሲያ ላይ ጥቃት ማድረሷን ባለስልጣናት አስታውቀዋል ዜንስኪ ደግሞ ዩክሬን በሩሲያ ኩርስ ክልል ግስጋሴዋን እንደቀጥለች አስታውቀዋል ፑቲን በዩክሬን ኃይሎች ተገዶ ጦርነት ለማቆም ለድርድር እንዲቀመጥ ይደረጋል ብለዋል በተመሳሳይ የኩርሲ ጉጊያ ቀጥለዋል የዋግነርና የካዲሮቭ የቼቺኒያ ተዋጊዎችም የዩክሬን ወታዶች ከኩርሲክ ለማባረር የቅንጅት እርምጃ መውሰድ ጀምረዋል በሀራት ሰዓት ውስጥም በርካታ የኬብ ወታዶችን ገድለዋል ተብሏል የሩሲያ ሱዱዛ ከተማን በዩክሬን ወታደሮች ሙልቆጠር ስር እንዳልሆነች የሩሲያ የጦር አዛዥ ተናግረዋል በአካባቢው ውጋው ቀጥሏል በማለት ተናግረዋል እነዚህ ነሮችን መረጃዎችን በዝርዝር የምትሰም ይሆናል ዩክሬን መቶ የሩሲያ ወታዶችን በኩርስ ክልል እንደማረከች አስታውቃለች የዩክሬን ወታደሪ ባለስልጣናት እንደገለጹት በኩርስ በቀጠለው ውጊያ የዩክሬን ኃይሎች መቶ የሩሲያ ወታዶችን ይዘዋል ወይን ማርከዋል ዩክሬን በኩል ላይ ድንገተኛ ወራው ማድረግ 28 ድሮችን ተቆጣጥራለች ይበ እንዲህ እንዳለ በሩሲያ ቤልጎርድ ክልል ተደጋጋሚ የድሮን ጥቃት ከደረሰ በኋላ አስቸኳይ አዋጅ ታውጀዋል ሁለተኛ የሩሲያ ድንበር ክልል በሆነው ቤልጎርድ ኬቭ ከአንድ ሳምንት በላይ በሌሊት ኃይለኛ ድሮን ጥቃት እና የሚሳይል ጥቃት መሰንዝሯን ተከትሎ ድንገተኛ የአስቸውካ ጊዜ አዋጅ ታውጀዋል የቤልጎርድ ሀገረገዢ ገዢ ሆኔታው እጅግ ውጥረት የበዛበት እንደሆነና የዩክሬን ኃይሎች ለቀናት ሲዩሌዎችን ሲገድሉና ሲያቆስሉ እንዲሁም አካባቢውን ሲያወድሙ እንደነበር ገልጸዋል በክሉ በርካታ የመኖሪያ ቤቶች በዩክሬን ኃይሎች ጥቃት መውደማቸውን አስታውቀዋል ቫያሽላቭ ግላድኮ በቤልጎርከል ውስጥ የፌዴራል ድንገተኛ ሁኔታ እንዲታወጅ ለመንግስት ጥያቄ ማቅረብ በአካባቢው አስቸኳይ ጊዜ አዋጅ ታውጀዋል ብለዋል የሩሲያ ባለስልጣናት እንደገለጹት ዩክሬን ባንዴሊት ብቻ ኩርስክን ጨምሮ በተለያዩ የሩሲያ ግዛቶች ላይ መቶ አስራ በመጠቀም ጥቃት ሰንዝራለች ጉዳይ ተቋም አይስደብሊው ሩሲያ በመቶዎች የሚቆጥሩ መጠለያዎችን ለመክፈት ጥድፊያ ውስጥ ባለችበት ወቅት የዩክሬን ኃይሎች አሁን ወደ ኩርስክ እየገሰገሱ መሆናቸውን አመልክተዋል የአሜሪካው ፕሬዝደንት ጆይ ባይደን የዩክሬን ወረራ በተመለከተ ተጠይቀው ፑቲን እውነተኛ ግራ መጋባት ውስጥ ይገኛል ብለዋል የአሜሪካ ባለስልጣናት ምካያኬቭ አመራሮች እንደተገናኙ ና በጉዳዩ ላይ እንደተወያዩበት ገልጸዋል ይህ በእንዲህ እንዳለ ዩክሬን በሩሲያ ኩርስክ ልልግስጋ ሜሊንስኪ ገልጸዋል የዩክሬን ኃይሎች ወደ ሩሲያ ኩርስ ክልል በገቡበት ወቅትም ዛሬ መቶ የሩሲያ ወታደ ሰራተኞችን ማርከዋል በማለት ለፕሬዝደንት ዜንስኪ ስርስኪ ተናግረዋል ዜንስኪ ባሳሉት መልእክት ሁሉንም አመሰግናለሁ ብለዋል ይህም ወንዶችና ሴቶች ልጆቻችን ወደ ቤታቸው የሚመለሱበት ጊዜ ያፈጥነዋል በማለት ተናግረዋል ፕሬዚደንት ቮሊም ዜሌንስኪ የዩክሬን ኃይሎች ወደ ሩሲያ ኩርስ ክልል ይበልጥ እየገሰገሱ ነው ሲሉ ማስታውቀዋል የዩክሬኑ መሪ በማህበራዊ ሚዲያ ላይ ባሳሩፉት መልእክት ኃይሎቹ ዛሬ በተለያዩ አቅጣጫዎች ከአንድ እስከ ሁለት ኪሎ ሜትር ወደፊት እንደገሰገሱ ተናግረዋል ቢቢሲንን በራሱ ማረጋገጥ እንዳልቻለ ገልጿዋል በተጨማሪ የሩሲያ ምን ያህል እንደተያዘ በትክክል እርግጠኛ አይደለሁም ብለዋል በዘገባው በሌላ መረጃ የሩሲያ ሱዱዛ ከተማ በዩክሬን ወታዶች ሙሉ ቁጥጥር ስር እንዳልሆነች የሩሲያ የጦር አዛዥ ተናግረዋል ቢቢሲ እስካሁን ድረስ በኩርስክ የሱዱዛን ከተማ ማንደያዘ ግልጽ አይደለም ብለዋል ዩክሬን ቀደም ሲል ወደ ከተማዋ እንደደረሰች አስታውቃ ነበር ብለዋል እንዲሁም የዩክሬን የመንግስት ቴሌቪዥን ወታዶች በከተማ ውስጥ ከሚገኝ አንድ የመንግስት ህንፃ የሩሲያ ባንድራ ሲያወርዱ የሚያሳይ ቪዲዮ ዛሬ ጠዋት ላይ ያሳይተዋል ነገር ግን አንድ ከፍተኛ ሩሲያ አዛ ተወዳጅ ሜጅ ጀነራል አፒ ክላውዲኖቭ የዩክሬን ሰራዊት በዚያ አካባቢ ላይ ሙሉ ቁጥጥር ያለውም ሲሉ መናገራቸውን የሩሲያዊ ታስ ዜና ወኪል ዘግበዋል ጠላት በዙሪያውና በአንዳንድ የከተማዋ ክፍሎች ብቻ ነው የሚገኘው ብለዋል አክለውም በየቀኑ ግጭቶች እንደቀጠሉ ገልጸዋል ነገር ግን ዩክሬን ሙሉ በሙሉ ሱዳዝን አልተቆጣጠረችም ብለዋል የሩሲያ ውጭ ጉዳይ ሚኒስትር ልዩ መልእክተኛ ዩክሬን በኩርስ ክልል ላይ ጥቃት በማድረስ የስላም ውይይትን ተስፋን አጨልማዋለች ብለዋል ይህ በእንዲህ እንዳለ ዩክሬን በኩርስ የፈጸመች ወረራና ጥቃት ራስን መከላከል ነው ስትል ፖላንድ አስታውቃለች ዩክሬን ሩሲያን ጥቃት በተቻለ መጠን ውጤታማ በሆነ መንገድ የመቃወም ሙሉ መብት አላት ብላለች የፖላንዱ ጠቅላይ ሚኒስትር ዶናልድ ቱስክ ኬ ወደ ኩርሲክ መግባቷን በማስመልከት ንግር አድርገዋል በሩሲያ ምድር ላይ የተካሄደ ውጊያ ዩክሬን የእምራቢያን የጦር መሳሪያዎች መጠቀማን በጠየቁ ጊዜ ቱስክ የኬቭ እርምጃዎች መከላከያ ናቸው ብለዋል በተመሳሳይ ዩክሬን ሩሲያን የመውረር መብት እንዳላት ፊንላንድ አስታውቃለች ዩክሬን በሩሲያ ኩርስቅል ወታደ ጥቃት መሰንዘር ራሷን የመከላከል መብት እንዳላት የፊንላንድ ጠቅላይ ሚኒስትር ተናግረዋል ፒተር ኦርፓ ዩክሬን ራስ የመከላከል መብት አላት እና በኩርስክ ውስጥ ስራቸውን ማከናወን እንደሚችሉ ግልጽ ነው ብለዋል በሌላ መረጃ የሩሲያን ድንበር ጥሶ መግባት ቀላል ነበር ሲሉ የዩክሬን ወታዶች ለቢቢሲ አስታውቀዋል የዩክሬን ወታዶች በመቶ ኪሎ ርቀት ወደ ሩሲያ ግዛት ከገቡ በኋላ የሞስኮን ድንበር ጥሶ መግባት ቀላል ነው ብለዋል ሩሲያ ዩክሬንን ስትወር እንደ ምልክት ያስቀመጠችውን ዜድ ዩክሬን ወደ ሩሲያ ግዛት ስትገባ እየጠቀመችበት ትገኛለች በወታደ ተሽከርካሪዎች በታንክ ነቤሎችም መሳሪያዎች ላይ ዩክሬን ይህንን ምልክት እያኖች ነው ተብሏል ዩክሬን በመቶ ኪሎ ሜትሮች የሚቆጠር የሩሲያ ግዛትንም ይዛለች ሲል ቢቢሲ ዘግበዋል በጦርነቱ በዩክሬን ወገን የተመዘገበ ከፍተኛ ውጤት ነው ተብሏል በድንበር ያለው ክርስ ግዛት አስተዳዳሪ እንዳሉት ዩክሬን ከሩሲያ መኖሪያ አካባቢዎች 28ቱን የያዘች ሲሆን ወደ 200ቶ የሚጠጉ ሩሲያውያንም ተፈናቅለዋል የሩሲያ መከላከያ ምስል እንዳሉት ደግሞ ዩክሬን ወደ ሩሲያ ግዛት የበለጠ ዘልቃ ለመግባት ፍላጎት አላት ከዚህ ቀደም እንደዚህ ብሎ እንብዛም ትክክል ሳይሆን ቀርተዋል ሆኖም ግን ዩክሬን በወጥታ ዘመቻው ለመቀጠል ቁርጠኛ ትመስላለች ተብሏል በአጎራባይ ሱ ግዛት በ2022 ከታየ ወዲህ ያውኑ ከፍተኛ እንቅስቃሴ የተደረገበት ነው ተብሏል ያ ወቅት አካባቢ ነጻ ያወጣበት ሲሆን አሁን የታየው እንቅስቃሴ ላለፉት 18 ወራት ከታየው የላቀሙን ተገልጿል ምን ያህል ስኬታማ ይሆናል የሚለው ለማወቅ ግን ጊዜ ገና ነው ተብሏል በሌላ መረጃ ዩክሬን 17 የሩሲያ ሰዋል በአውሮፕላኖችን በአንድ ጀንበር እንዳወደመች ገልጻለች ዩክሬን የሀገሪቱ የአየር በሩሲያ ከተኩሱ 23 በአውሮፕላኖች መካከል ቱን በአንድ ጀንበር እንዳወደመ ተናግራለች በተጨማሪም የሩሲያ ኃይሎች ሁለት ሚሳይሎችን እንዳስወነጨፉ አክለው ተናግረዋል ማይኮል ላይ ሱሚና ዛይቶሚያር እና ዛፖሮዥያ ክሎች ላይ እንደወደቁ የአየር ኃይሉ አስታውቀዋል በሰሜናዊ የቼርኒሂቭ እና የስቶሚየር አካባቢዎች መስረተ ልማት ጉዳት ደርሶበታል ብለዋል በደቡብ በሚኮላይ ሁለት ቤቶች ተመትተዋል ሆኖም በሰው ላይ ምንም አይነት ጉዳት አልደረሰም በማለትም የዩክሬን ባለሥልጣናት ተናግረዋል የኬፍ አገረገዢ ሩስላን ክራቭቻንኮ የድሮን ፍርስራሾች እሳት እንዳስከትሉ ገልጸዋል ነገር ግን በኬቭ ውስጥ የተጎዳ ሰው እንደሌለ ተናግረዋል የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባቸው መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎኒ ደርሳችሁ ሰብስክራይብ ማድረግ የደውል ምክቱን በመጫን ኢትዮ ሚዲያ ቤተሰብ ሁኑ የቀረበው መረጃ ከወዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ